ሰላም ጤና ይስጥልኝ። ሀበሻ አካዳሚ ነው። በዛሬው ቱቶሪያል የምንመለከተው ምንድነው ፕሮግራሚንግ ላንጉጅን ከመጀመራችን በፊት ፕሮግራሚንግ ላንጉጅ ምንድነው የሚለውን እናያለን። ማለት በባለፈው ለማየት እንደሞከረው ኮምፒውተር ምንድነው፣ ኮምፒውተር እንዴት ይሰራል የሚለውን ቀለል ባለ መልኩ ለማየት ሞክረናል። ዛሬ ደግሞ ኮምፒውተሩ ሊሰራ የሚችለው ፕሮግራም እኛ የነገርነውን ነገር ብቻ ነው እና ኮምፒውተሩን እንዴት እንነግረዋለን የሚለውን ነገር ዛሬ እናያለን። ያ ማለት በዛሬው የመጀመሪያው ርዕሳችን የሚሆነው ዋትስ ፕሮግራሚንግ ነው። ዋትስ ፕሮግራሚንግ ከሚለው ውስጥ ኮምፒውተር ፕሮግራም የሚባል ነገር አለ። ያ ማለት ኮምፒውተሩ እንዴት አድርገን ነው ኢንስትራክሽኖችን ልንሰጠው የምንችለው የሚለውን ነገር እንመለከታለን። ኮምፒውተር ፕሮግራም የምንለው ሴት ኦፍ ኢንስትራክሽን ዛ ኮንትሮል የኮምፒውተርስ ፕሮሰሲንግ ኦፍ ዳታ፣ ኮምፒውተሩ ዳታውን ፕሮሰስ የሚያደርግበትን ኢንስትራክሽን ያንን ኮንትሮል የሚያደርግልን ኮምፒውተር ፕሮግራም ብለን እንጠራዋለን። በባለፈው እንደተነጋገርነው ኮምፒውተር የምንለው ኤሌክትሪካል ማሽን ነው። ያ ኤሌክትሪካል ማሽን ደግሞ ዳታዎችን ፕሮሰስ ያደርጋል። ዳታዎችን ፕሮሰስ የሚያደርገው ደግሞ በሴት ኦፍ ኢንስትራክሽኖቹ አማካኝነት ነው ማለት ነው። ያ ማለት እኛ በምንሰጠው ሴት ኦፍ ኢንስትራክሽን፣ እኛ በምናስገባቸው ኢንስትራክሽኖች መሰረት ኮምፒውተሩ ዳታዎችን ፕሮሰስ ያደርጋል እና ኮምፒውተር ፕሮግራም የምንለው ደግሞ ምንድን ነው? ኮምፒውተሩ ዳታዎችን ፕሮሰስ ሲያደርግ ኮንትሮል የሚያደርገው ሴት ኦፍ ኢንስትራክሽን እኛ የምንሰጠው ኢንስትራክሽኖቹ ኮምፒውተር ፕሮግራም ይባላሉ ማለት ነው። ኮምፒውተር ፕሮግራሚንግ የምንለው ደግሞ ምንድን ነው? ዘ ፕሮሰስ ኦፍ ራይቲንግ፣ ቴስቲንግ፣ ዲበጊንግ፣ ትራብል ሹቲንግ ኤንድ ሜንቴኒንግ ዘ ሶርስ ኮድ ኦፍ ኮምፒውተር ፕሮግራም ነው። የኮምፒውተር ፕሮግራሙን ራይት ማድረግ መጻፍ እኛ ስንችል ኮምፒውተር ፕሮግራሚንግ እንለዋለን። ቴስት ማድረግ ስንችል፣ ዲበግ ስናደርገው፣ እንዲሁም ትራብል ሹት ሜንቴን ስናደርግ፣ የተሳሳተ ኮድ ከነበረ እኛ ኤዲት ስናደርገው፣ ሶርስ ኮድ ማለት የኮምፒውተሩን ፕሮግራም መጀመሪያ ላይ የነበረችው ኮምፒውተር ፕሮግራም ስንጽፍ፣ ቴስት ስናደርግ፣ እንዲሁም ዲበግ ስናደርግ የምናገኘው ኮምፒውተር ፕሮግራሚንግ ብለን እንጠራዋለን ማለት ነው። ከዛ በመቀጠል ኮምፒውተር ፕሮግራም የምንለው ደግሞ ምንድን ነው? ኦልሶ ናውን አዝ ሶርስ ኮድ ተብሎ ይታወቃል። ሶርስ ኮድ ምንድን ነው? ኮምፒውተሩ ምን ይስራ ብሎ የሚነግረው የመጀመሪያው ኮድ ማለት ነው። ያ ደግሞ ሪትን ባይ ፕሮፌሽናልስ፣ በፕሮፌሽናሎች ነው የሚጻፈው። ናውን አዝ ኮምፒውተር ፕሮግራመርስ፣ በኮምፒውተር ፕሮግራመሮቹ ይጻፋል። ኮምፒውተር ፕሮግራመሮች እነማን ናቸው? ይማይሉ እናንተም እኔም ልሆን እንችላለን። ለምሳሌ እናንተ ሁለት ቁጥሮችን የሚደምር ፕሮግራም ብትጽፉ ያ ማለት ፕሮግራመር ናችሁ ማለት ነው። የዛች እንትን ላይ ፕሮግራመር ናቸዋል ማለት ነው። እንዲሁም ኮምፒውተር ፕሮግራም ዩዥዋሊ ኮንሲስት ኦፍ ቱ ኤለመንትስ። ኮምፒውተር ፕሮግራም ሁለት ነገሮችን ይይዛል። እነዛ ሁለት ነገሮች ምንድን ናቸው? ዳታ እና ኮድ ነው። ዳታ የምንለው ምንድን ነው? ካራክተሪስቲክሱ ማለት ነው። ዳታው ካራክተሪስቲክስ ነው። ኮዱ ደግሞ አክሽናችን ነው። የሚካሄደው አክሽን ኮድ ነው። ሶርስ ኮዳችን ሪትን ኢን ዋን ኦፍ ፕሮግራሚንግ ላንጉጅ፣ ካሉት ፕሮግራሚንግ ላንጉጆች በአንዱ ሊጻፍ ይችላል። ሶርስ ኮዳችን ወይንም ኮምፒውተር ፕሮግራማችን ማለት ነው። እንዲሁም ኮምፒውተር ፕሮግራም ላይ ስንመጣ ሲኩዌንስ ኦፍ ኢንስትራክሽኖች አሉ። ሴት ኦፍ ኢንስትራክሽን ነው ኮምፒውተር ፕሮግራም የምንለው ብለን ከጠራን የተለያዩ ሲኩዌንስ ኦፍ ኢንስትራክሽኖቹ ስፔሲፊክ የሚሆኑት በፕሮግራሚንግ ላንጉጆች ላይ ኤክስፕረስ የሚደረጉት ሊገለጹ የሚችሉት በምንድን ነው? በሁለት ነገሮች ነው። ሲንታክስ እና ሴማንቲክስ የሚባል ነገር አለ በፕሮግራሚንግ ላንጉጅ ላይ። ሲንታክስ የምንለው ምንድን ነው? ግራማቲካል ሩል ነው። ግራማቲካል ሩል ምንድን ነው? አማርኛ ስንማርም ይሁን አበበ በሶ በላ፣ አበበ በሶ እንደዚህ አለ፣ አበበ መጣ፣ ወንዱ ነው የሴት ስም ልንሰጠው አንችልም። ያው ግራመሩ ልክ መሆን አለበት። ሴማንቲክስ የምንለው ደግሞ ሚኒንጉ ማለት ነው። ኢንተርፕሬት ሲደረግ ለሰው ልጅ ግልጽ መሆን አለበት። ኮምፒውተሩ ሊረዳን ይገባል። እኛ የምንጽፈው ነገር ሴማንቲክሱን መጠበቅ አለበት። ሲንታክስ ከሆነ ግራማቲካሊ ኮሬክት መሆን አለበት። ለምንጽፈው ፕሮግራም ግራማቲካል ኮሬክት ነው አይደለም፣ ፕሮግራሚንግ ላንጉጅ ላይ ያሉትን ግራመሮች ወደፊት ስለምናይ ማለት ነው። ሴማንቲክስ የምንለው ደግሞ ሚኒንጉ ነው። ኢንተርፕሬት ሲደረግ ያ ነገር አለ የለም የሚለውን ቼክ የሚያደርግልን ማለት ነው። አንድ ኢንስትራክሽን በፕሮግራመር ሪትን ይደረጋል። ኮድድ ኢን ስፔሲፊክ ፕሮግራሚንግ ላንጉጅ፣ በስፔሲፊክ በሆነ ፕሮግራሚንግ ላንጉጅ ኮድድ ይደረጋል። ለምሳሌ ሁለት ቁጥሮችን የሚደምር እናንተ በሲ ፕላስ ፕላስ ልትሰሩ ትችላላችሁ። አንድ ሰው በጃቫ ሊሰራ ይችላል። አንድ ሰው በኤችቲኤምኤል፣ አንድ ሰው በፈለገው በተለያዩ ቋንቋዎች አሉ፣ በእነሱ ቋንቋዎች ሊሰራ ይችላል። ግን ፕሮግራም የሚደረጉት በስፔሲፊክ ፕሮግራሚንግ ላንጉጅ ፕሮግራም ይደረጋሉ ኢንስትራክሽኖቹ። አሰሪዛት ፕሮግራመርስ ካኖት ቢ አምቢጊየስ፣ ፕሮግራሞቹ አምቢጊየስ አይሆኑም በአንድ ፕሮግራሚንግ ላንጉጅ ከተጻፉ ማለት ነው። ኮድ ሲደረጉ ለምሳሌ ጃቫ እና ሲ ፕላስ ፕላስን ቀላቅሎ ቢጽፍ ሰውየው አምቢጊየስ ነው የሚሆነው። ኮምፒውተሩ የማይረዳውም የሰው ልጅ ሊረዳው አይችልም። ሁሉም ኢንስትራክሽኖች ደግሞ
በአጠቃላይ ምን ተብሎ ይጠራሉ? ሶርስ ኮድ ተብሎ ይጠራሉ። ያ ማለት ኮምፒውተር ፕሮግራም የምንለው ነገር ሶርስ ኮድ ተብሎ ይጠራል እንዳልነው። ኮምፒውተር ፕሮግራም ደግሞ ምንድነው? ሴት ኦፍ ኢንስትራክሽን ነው። አጠቃላይ ኦል ኢንስትራክሽኖች ደግሞ በአንድ ላይ ምን ተብሎ ይጠራሉ? ሶርስ ኮድ ተብሎ ይጠራሉ። ኤክስኪዩት የሚደረጉት ደግሞ ኬሪንግ አውት ኢንዲቪዥዋል ኢንስትራክሽን፣ እያንዳንዷን ኢንዲቪዥዋል ኢንስትራክሽን ላይን ባይ ላይን ነው ኤክስኪዩት የሚደረጉት ማለት ነው። እሺ ከዛ ፕሮግራሚንግ ላንጉጅ ምንድን ነው የሚለውን እንምጣ። እስካሁን ያየነው ምንድን ነው? ኮምፒውተር ፕሮግራም ምንድን ነው የሚለውን ነው። ፕሮግራሚንግ ላንጉጅ የምንለው ደግሞ አን አርቲፊሻል ላንጉጅ ዛት ካንኖት ቢ ዩዝድ ቱ ኮንትሮል ዘ ቢሄቪየር ኦፍ ኤ ኮምፒውተር ነው። ኮምፒውተር ፕሮግራሚንግ ላንጉጅ የምንለው አርቲፊሻል ላንጉጅ ነው። ከሰው ልጅም ከማሽን ኮድም ወጣ ያለ መካከል ላይ ያለ አርቲፊሻል ላንጉጅ ነው። ያ ላንጉጅ ደግሞ ምንድን ነው? ኮንትሮል ያደርጋል። ኮንትሮል ሊቆጣጠርልናል ምኑን? የኮምፒውተሩን ቢሄቪየር ምን ይስራ ምን አይስራ የሚለውን ነገር ሊቆጣጠርልን የምናደርገው ፕሮግራሚንግ ላንጉጅ ብለን እንጠራዋለን። ይሄ ፕሮግራሚንግ ላንጉጅም ዲፋይን የሚሆነው ሲንታቲክ እና ሴማንቲክ ነው። ሲንታቲክ ዲስክራይብ ዘ ፖሲብል ኮምቢኔሽን ኦፍ ሲምቦልስ ዛት ፎርም ሲንታቲካሊ ኮሬክት ፕሮግራም ነው። ሲንታቲክ የምንለውን ነገር ከላይ ሲንታክስ እና ሴማንቲክስ ብለን ቅድም እንዳየ ነው። ሲንታክስ ምንለው ግራማቲካል ሮል ነው እንዳልነው። እዚህ ጋር አንድ ሲምቦል ተጠቅመን ኤክስ እኩል ነው ከ12 ጋር ብንል ለምሳሌ ኤክስ ምንድን ነው 12 ምንድን ነው የሚለውን ቼክ የሚያደርግልን ሲንታክስ ይባላል። ሴማንቲክስ ምንለው ደግሞ ሚኒንግ ጊቭን ቱ ኮምቢኔሽን ኦፍ ሲምቦልስ፣ ለሲምቦሎቹ ያለውን ኮምቢኔሽን ሚኒንግ የሚሰጥልን ሴማንቲክስ ነው። ኤቭሪ ፕሮግራሚንግ ላንጉጅ ሀብ ሲንታክስ ኤንድ ሴማንቲክስ። ሲንታክስ እና ሴማንቲክስ ይኖረዋል ማንኛውም ፕሮግራሚንግ ላንጉጅ። እንዲሁም ኮምፒውተሮች ከዚህ በፊት እንደተነጋገርነው ኮምፒውተሮች የሚሰሩት እኛ የነገርናቸውን ብቻ፣ እኛ ከነገርናቸው ነገሮች ምንም ነገር ሊሰሩ አይችሉም። ራሳቸው ፈጥረው ሊሰሩ አይችሉም አንቲል አርቲፊሻል ኢንተለጀንስ ካልተገጠመላቸው ድረስ። አርቲፊሻል ኢንተለጀንስ ካላቸው ሴንስ እያደረጉ ይሰራሉ የሚለውን ያ ሮቦቲክስ ላይ ነው የምታዩት። እዚህኛው ላይ ግን በፕሮግራሚንግ ላንጉጅ መሰረት ኮምፒውተሮች የሚሰሩት እኛ የነገርናቸውን ነገር ብቻ እንጂ እነሱ ፈጥረው ሊሰሩ አይችሉም። ፕሮግራሚንግ ላንጉጅ ደግሞ ወደ ሁለት ይከፈላል። ሎው ሌቭል እና ሃይ ሌቭል ፕሮግራሚንግ ላንጉጅ ብለን እንጠራዋለን። ሎው ሌቭል ፕሮግራሚንግ ላንጉጅ የምንላቸው ምንድን ናቸው? ማሽን ኮዶች ናቸው። ማለት በዜሮ እና በዋን የሚሰራ ኮምፒውተሮች ብዙ ጊዜ ኮምፒውተሮች ኦልዌይስ የሚረዱት ዜሮ እና ዋን ነው፣ ባይናሪ ነምበሮችን ብቻ ነው። እኛ የምንጽፈውን አሁን ለምሳሌ አበበ ብለን ስንጽፍ አበበ የሚለውን ወርዱን አይደለም የሚረዳው። አበበ የሚለውን ቃል ወደ ዜሮ እና ወደ አንድ ባይናሪ ኮድ ይቀይርና ያንን ባይናሪ ኮድ ነው ሊረዳልን የሚችለው ኮምፒውተሮቹ። ሎ ሌቭል ላንጉጅ የምንለው ማሽን ኮድ ነበረ ማለት በዜሮ እና በአንድ እንዲሰራ የተደረገ። ያሉ ሌቭል ላንጉጅ ለሰው ልጅ በጣም ከባድ ነው። በጣም ከባድ ከመሆኑ የተነሳ አድቫንስ አደረጉትና ወደ ሀይ ሌቭል ላንጉጅ መጣን። ከሀይ ሌቭል ላንጉጅ መሀል ላይ ከሎ ሌቭል እና ከሀይ ሌቭል ላንጉጅ አሴምብሊ ላንጉጅ አለ። የአሴምብሊ ላንጉጅ ሎ ሌቭል ላንጉጅ ላይ ነው የሚመደበው፣ ግን ለሰው ልጅ ለመረዳት ትንሽ ቀለል ይላል። ከዜሮ እና ከአንድ ቀለል ይላል። ለምሳሌ ሙቭ ኤኤክስ ኮማ 13 ሄክሳ ብንል ወደ ኤኤክስ የሚባል ኮምፒውተሩ ላይ ያለ ሜሞሪ አድሬሳችን ላይ ያለ ሬጂስተር ላይ 13ን አስቀምጥልን እንደ ማለት ነው። ከዛ በፊት ግን በማሽን ኮድ ሲሆን 0011 ምናምን ሙቭ ማለት ራሱ የራሱ በዜሮ እና በአንድ የሚገለጽ ተርም ነበረው። ያ ደግሞ ቁጥሮቹን ለመሸምደር ለሰው ልጅ ስለማይመች አሴምብሊ ላንጉጅ እንፈጠሩ። ከአሴምብሊ ላንጉጅ ቀጣይ ሃይ ሌቭል ላንጉጅ የምንላቸውን ለምሳሌ C++፣ ጃቫ፣ ፎርቱና፣ ፓይተን የተለያዩ ላንጉጆቹን ኤስኪዩኤልንም ጨምሮ የተለያዩ ላንጉጆችን ፈጠሩ። እነሱ ደግሞ ምንድን ነው የሚሰሩት? ወደ ሰው ልጅ ቋንቋ የቀረቡ ናቸው። በእንግሊዝኛ እንጽፋቸዋለን፣ ራይት እናደርጋቸዋለን። ሲንታክስ እና ሴማንቲክሱን ጠብቀን እንጽፈዋለን። ኮምፒውተሩ ወደ ማሽን ላንጉጅ ቀይሮ ይረዳዋል። ያ ምንድን ነው? ማንኛውም ፕሮግራሚንግ ላንጉጅ ላይ ፕሮግራመሩ ፕሮግራም ሲያደርግ አሴምብለር ይኖረዋል። ማሽኑ አሴምብለር አለ፣ ሊንከር አለ፣ ኤክስኪዩተር ይኖረናል። አሴምብለር የምንለው ምንድን ነው? የጻፍነውን ኮድኛ ያስገባነውን እንግሊዝኛ ቃል ወደ ማሽን ኮድ ይቀይርናል። ያ ማሽን ኮድ ደግሞ ሊንክ ይደረጋል። ሊንክ የሚደረገው ከማን ጋር ነው? ዩዘር ዲፋይንድ ላይብራሪ የሚባሉ አሉ። ወይም ደግሞ ከዚህ በፊት ሙሉ ከአፑ ጋር የተሰሩ ዲፋይንድ የተደረጉ ላይብራሪዎች ጋር ሊንክ ያደርገውና ያ ሊንክ የተደረጉትን እንትኖች ደግሞ ኤክስኪዩተሩ ኤክስኪዩት ያደርገዋል ማለት ነው። ይህን ይመስላል እንግዲህ ሎው ሌቭል እና ሃይ ሌቭል ፕሮግራሚንግ ላንጉጅ የምንላቸው። እንዲሁም ደግሞ በማንኛውም ፕሮግራሚንግ ላንጉጅ ላይ አልጎሪዝም የምንለው ነገር አለ። አልጎሪዝም ኢዝ ኤ ፋይናይት ስቴፕ ባይ ስቴፕ ሲኮንስ ኦፍ ኢንስትራክሽን ዛት ዲስክራይብስ ሃው ዘ ዳታ ኢዝ ቱ ቢ ፕሮሰስድ ቱ ፕሮዲውስ ዲዛይርድ አውትፑት። የሆነ ዲዛይርድ አውትፑትን ለማምጣት ስቴፕ ባይ ስቴፕ ሲኮንስ ኦፍ ኢንስትራክሽን
ያ ስቴፕ ባይ ስቴፕ የሆነ ሲኩዌንስ ኦፍ ኢንስትራክሽን ምን ተብሎ ይጠራል? አልጎሪዝም ተብሎ ይጠራል። አልጎሪዝም ኢምፕሊመንት የሚደረገው በፕሮግራም እንግዲህ ተከተሉኝ እናየዋለን። አልጎሪዝም በሁለት ነገሮች ሊገለጽ ይችላል። ሲውዶ ኮድ እና ፍሎ ቻርት የምንለው አለ። ሲውዶ ኮድ ማለት ፎልስ ኮድ ማለት ነው። ሲውዶ ኮድ ኢዝ አን አርቲፊሻል ኤንድ ኢንፎርማል ላንጉጅ ነው። አርቲፊሻል ነው፣ ኢንፎርማል ላንጉጅ ነው። እኛ ከምናውቀው ሞዳል ዛት ሄልፕስ ፕሮግራመርስ ዲቨሎፕ አልጎሪዝሙን ዲቨሎፕ እንዲያደርግ ፕሮግራመሩን የሚረዳው ማለት ነው። allows the designer to focus on the logic of the algorithm without being distracted by details of language syntax. በላንጉጅ ሲንታክሱ ዲቴይልድ ዲስትራክትድ ሳይሆን ሳምፕል ይሄንን ይስራ፣ ይሄንን እንደዚህ አድርግ፣ ይሄንን እንደዚህ አድርግ ብለን የምንጽፈው ሲውዶ ኮድ ይባላል። ሲውዶ ኮድ is not religious notation since it is read by other people not by the computer. በሰው ልጅ ሲነበብ ቀላል ነው፣ በኮምፒውተሮች ግን መነበብ አይችልም። አሁን ለምሳሌ እዚህ ጋር አንድ ምሳሌ እንመልከት። ራይት ፕሮግራም የሆነ ፕሮግራም ሰው እዚህ ጋር ያለን ኤግዛምፕልን ስንመለከት ራይት ፕሮግራም ዛት ፕሪንትስ ፓስድ when the student grade is greater than 60 and failed otherwise. አንድ ተማሪ ከ60 በላይ ግሬዱ ካመጣ ፓስድ ብላችሁ ፕሪንት እንዲያደርግ፣ ከ60 በታች ከሆነ ግን ፌል አድርጓል ብለን እንድንጽፍ ማለት ነው። የመጀመሪያው ነገር ምን ይሆናል? ሲውዶ ኮዳችን አልጎሪዝሙን if student's grade is greater than or equal to 60 print pass else print failed። ይሄ አልጎሪዝማችን ነው። አልጎሪዝሙን ደግሞ አሁንም ኤክስፕረስ የምናደርገው በሲውዶ ኮድ እና በፍሎ ቻርት ነው ተባብለናል። ሲውዶ ኮዳችን ላይ ታስክ ኦብቴን the final price of the item። ሌላ አንድ ሲውዶ ኮድ እንውሰድ። የዚህኛውን ሲውዶ ኮድ ብንወስድ መጀመሪያ ምን ያደርጋል? ጌት the student's grade ነው። የመጀመሪያው የተማሪውን ግሬድ ጌት ያደርጋል፣ ከዩዘሩ ይቀበላል ወይንም መምህሩ ግሬዱን እንዲያስገባ ይጠይቀዋል። ያንን ግሬድ ካስገባ በኋላ ግሬዱን ከ60 ጋር ያወዳድረዋል ከሆነ ቁጥር ያ የተወዳደረው ቁጥር ጋር ግሬተር ዛን ከሆነ ፓስድ የሚል ነገር ይጽፍልናል፣ ፕሪንት ፓስድ። ካልሆነ ደግሞ ዲስፕሌይ ፌልድ ብሎ ዲስፕሌይ እንዲያደርግ ይጽፍልናል ማለት ነው። ያ ምናችን ነው? ሲውዶ ኮዳችን ማለት ነው። አናዘር ሲውዶ ኮድ ደግሞ እዚህ ጋር ስንመለከት ታስክ ኦፍ ኮምፒውቲንግ the final price of an item after figuring in sale tax move the three types of instruction input get process calculate and output ዲስፕሌይ አለ። ፋይናል ፕራይስ ዋን አይተም የመጨረሻ ፕራይስ ዋን አይተሙን ለማስላት በታስክ ላይ ያንን ለማስላት ነው እዚህ ጋር ሲውዶ ኮድ የተጻፈው። መጀመሪያ ጌት ፕራይስ ዋን አይተም የአይተሙን ፕራይስ እናገኛለን። ጌት ሴልስ ታክስ ሬት የታክስ ሬቱን እናገኛለን። ሴልስ ታክሱ ምንድነው የሚሆነው? ፕራይስ ኦፍ ታይም ታይምስ ሴልስ ታክስ ሬት የሸጥናቸው እቃዎቹ ሲባዛ በታክስ ሬቱ አድርገን ሴል ታክሱ እናገኛለን። ፋይናል ፕራይስ የምንለው ደግሞ ፕራይስ ኦፍ አይተም ፕላስ ሴልስ ታክስ ነው። ዲስፕሌይ ፋይናል ፕራይስ ከዛ መጨረሻ ላይ ስቶፕ ያደርጋል ማለት ነው። ሲውዶ ኮድ የምንለው ነገር አርቲፊሻል ላንጉጅ ወይም ኢንፎርማል የሆነ ላንጉጅ ነው። ኢንፎርማል በሆነ ላንጉጅ ፕሮግራም አንጽፍም። የኮምፒውተር ፕሮግራሙ የአፑ የሚጠቀምበትን ህጎች ሲንታክስ እና ሴማንቲክሱን አንጠብቅም። ዝም ብለን ራንደምሊ ይሄንን ትቀበላለህ፣ ይሄን ታሰላለህ፣ ይሄን እንደዚህ ታደርጋለህ፣ እንደዛ ብለን የምንሰራው ሲውዶ ኮድ ይባላል። ፍሎ ቻርት የምንለው ደግሞ የሲውዶ ኮዱ ግራፊካል ሪፕሬዘንቴሽን ኦፍ አን አልጎሪዝም ነው። የአልጎሪዝሙ ግራፊካል ሪፕሬዘንቴሽን ፍሎ ቻርት ብለን እንጠራዋለን። ዲዛይን ፌዝ ኦፍ ፕሮግራሚንግ ቱ ወርክ አውት ፑት ሎጂካል ፍሎ ኦፍ ፕሮግራም የፕሮግራሙ ሎጂካል ፍሎ ለማሳየት ያገለግላል። አሁን ለምሳሌ እዚህ ጋር ስንመጣ ፍሎ ቻርት ሲምቦሎቹ ሬክታንግል 4 ማዕዘን ከሆነ ኢንስትራክሽን ቼንጂንግ ስቴት ነው። ኢንስትራክሽኖችን ይቀበላል። ጌተር ሴት ያደርጋል፣ ጌት ያደርጋል። አውትፑት ዲስፕሌይ የሚያደርግልን በ4 ማዕዘን ከተቀመጠ ነው። ዲሲሽን ሲምቦል የምንለው ደግሞ እዚህ አይነት ስዕል ካለ ይህን አይነት ስዕል ካገኘን ዲሲሽን ነው የሚሰራው። እንደዚህ ከሆነ እንደዚህ አድርግ፣ ካልሆነ ደግሞ ይሄኛውን ስራ ብሎ የሚሰራው በዚህኛው ሜትር ላይ ነው። ፍሎ ላይን የምንለው ኢንስትራክሽን ትራንስፈሪንግ ቱ ኔክስት ስቴፕ ጌት ካደረገ በኋላ ዲሲሽኑ ወደ ዲሲሽኑ ይመጣል አይመጣም የሚለውን በዚህኛው ፎርማት በዚህ ላይን ኮኔክት እናደርጋቸዋለን። ስታርት ኤንድ ኢንድ ሲምቦላችን ኦቫል ሼፓችን እንቁላል ሼፑ ምንድነው? ስታርት እና ኤንድ ሲምቦል ነው ማለት ነው። አመሰግናለሁ። ይህ ሀበሻ አካዳሚ ነው። ኮሜንታችሁ አይለየን። ወደፊት ምን እናያለን? ሲ ፕላስ ፕላስ ፕሮግራሚንግ መርጠን ከፕሮግራሚንግ ላንጉጆቹ አሁን ያየናቸውን አልጎሪዝም ምንድነው፣ ፍሎ ቻርት ምንድነው፣ ሲውዶ ኮድ ምንድነው የሚለውን ነገር በደንብ እንመለከታለን። አብራችሁን እናመሰግናለን። ኮሜንታችሁ አይለየን። ኮሜንታችሁ ወሳኝ ነገር ነው። ሀሳብ አስተያየታችሁን በደንብ ጻፉልን። ምን መስራት እንዳለብን፣ ምን ማድረግ እንዳለብን። አመሰግናለሁ። ደህና